አሁን እንዴት ማለት ግልጽ አርጉልንና አስተማርቱ ምንድነው ግልጽ ምንድነው አሁን ራስ ተጠርተን ሆነ አንድ ችግር ገጠመና ሰዎቻችንም ችግርማ አልገጠማችሁም ምክንያቱም ቀድማ አይተለም ተዘጋጅተው ገብተን ነበርኩኝ ተዘጋጅተው ነበር ወግባት ጀምራለሁ እዚህ ቦታ ላይ ጀምራለሁ እኔ ነበርኩ 30 ደቂቃ ተቀምጬ ነው አሁን ምንም ችግር የለም ምንም ችግር አለ ካንዴ ለማለት ነው ተማላለ ማለት በቃ አሁን ምንድነው መሰለ በቃ ለ ያሲያዘው እሱ ነው ስለዚህ ደንበኛችን እሱ ነው ይቅርታ ጠይቀ ነው አይደለም ይቅርታ ሰማኝ አንተና በደንበኛችሁ መሃል ሳንደጥ በቃ ነው እዚህ ቤት በቃ ይቅርታ ጠይቀ በቃ ይቅርታ ጠይቀ አይደለም ይቅርታ በሱ መሃል የሚያቀርብ ገንዘቡ ባንተና በሱ መሃል አይደለም ብዙ የተዋዋል ነው አይደለም የተዋዋል ነው ከሱ ነው እኔ ደግሞ ከሱ ጋር ምን አለኝ አሜንድ ለማድረግ የሚያስፈልግ ነገር ካለ አሜንድ ለማድረግ ኦኬ ታውላለህ አንድ ጊዜ እሱ ጋር ተዋውለናል ስለዚህ ሰው ይቅርታ ጠይቀዋል ይቅርታ ሰማኝ አይደለም እሱ ጋር ይቅርታ ጠይቀዋል እሺ ያደረገው ኢንከር ያደረገው ነገሮች ወጪዎች ካሉ አሁንም ሁላም ይሄ ኮምቢኔሽን ይፈጠራል አስከዘት አበር ነገር ኮለሱ
ነገር ቆል በለኝ አሁን ነው አው በስልሳን ነገር እሱ አይደለም በስልሳን ነገር ቆል አሁን በስልሳን ነገር ከሁላችሁ መምጣይከው ትብብር ነው ትብብር ጉዳይ አይደለም ትብብር ጉዳይ አይደለም አንተ ምን አምጣው ካፍለን አፓርታይድ ነው አፓርታይድ የስ ይሄን ደግሞ ለእናንተ ትችል ነበር እንደዚህ ማለት ነው የስ እኔ ኢትዮጵያ አይደለም ደቡብ አፍሪካና አሜሪካ ደግሞ ምን ሌላ ቦታ ከታተይቀኝ